ዛሬ ቁጭ ብዬ በላፕቶፕ ኤዲት ያረኩ አንድ የማቆ ጓደኛ ቴክስት ላከልኝ የላፕቶፕ ዋጋ ስንት ገባ ካነበብኩት በኋላ ለኔ ኮምፒውተር ስንት እንደከፈልኩ አስታወስኩ ወይኔ በዛ ገንዘብ ስንት ነገር ሰራ ነበርኩ ቁጭቴ ለማራሳሳት በሀገሬ አሜሪካ ውስጥ የላፕቶፕ ዋጋ ስንት እንደሆነ ዞር ዞር ብዬ ላሳያችሁ አሰብኩ ከተመቻችሁ ምን ማድረግ እንዳለባችሁ ታውቃላችሁ አንድ ሰብስክራይብ ዲስላይክ ኮሜንት ላይ ስደውኝ እንደማይመቻችሁ ተስፋ አደርጋለሁ እንዴ አሁን የምገኝበት ቦታ ቤስት ባይ ነው ቤስት ባይን በጣም ብዙ ጊዜ ከቻናሌ ውስጥ አይታችሁት ሊሆን ይችላል የኔ ላፕቶፕ የገዛሁት ካሜራዬን የገዛሁት ምናምን ቦታ ነው ዛዛ ገብተን እንግዲህ የላፕቶፕ ዋጋ ምን ይመስላል የሚለውን ነገር አንድ ላይ እናያለን ቤስት ባይኒ ደስ የሚለኝ ከሬጉላር ኤሌክትሮኒክስ ከስልክ ከላፕቶፕ ውጭም ደግሞ የቤት እቃዎች በጣም የሚሸጡበት ነው ቲቪም ሳይቀር እና ትልቅ የኤሌክትሮኒክስ ስቶር ነው በቃ የምትፈልጉት ነገር እንዳለ አለ አሁን ወደ ላፕቶፕ አካባቢው ጋር እንሂድና ሁሉንም ዋጋ እናስተያያለን ዛሬ እንግዲህ ዋጋዎቹን ስናይ ኮምፔር እናደርገው ወይም እናነጻጽረው በሶስት ደረጃ ነው ርካሽ መካከለኛና ውድ በሚል ማለት ነው ይሄ ሁላ እንግዲህ በዚህ መደዳ የላፕቶፖች አካባቢ ነው እዛ ጋር አፕል አለ ባለፈው ቪዲዮ ላይ ራሱ ብዬ ነበር አፕሎች ተነጥለው የራሳቸውን ቦታ ሁሉ ይፈልጋሉና እየገረመኝ ነበር ግን እዚህ ጋር እንዳለ ላፕቶፖቻችን አሉ ማለት ነው Windows ላፕቶፖቻችን Lenovo HP Samsung የተለያዩ ብራንዶች ማለት ነው እዛ ጋር ዴስክቶፖችን አሉት ግን ለላፕቶፕ ከዚህ እንጀምር እስኪ ከማይክሮሶፍት ላፕቶፖቻችን እንጀምርና ዋጋዎቻቸውን እናያለን የማይክሮሶፍት Surface ብራንድ ትንሽ ወደድ ያሉ ላፕቶፖችን ነው የሚሸጠው ኳሊቲያቸውም አሪፍ ነገር ስለሆነ ነው ላይት ዌቶች ናቸው በብዛት ማለትም ነቅላችሁ እንደ ታብሌት መጠቀም ትችላላችሁ ምናምንና ፈታፈታ ያሉ ኮምፒውተሮች ናቸው እነዚህ ላፕቶፖች ሞድ ለትምህርት ነገር ማለትም በቃ ላይት ዌት ለሆነ አክቲቪቲ የሚጠቅሙ ናቸው ማለት ነው እዚህ ላይ ጌም ምናምን አትጫወቱም እሱን እንግዲህ እንደማትጫወቱ ታውቃላችሁ እነዚህ ማይክሮሶፍት ላፕቶፖች ደስ የሚሉት ቢልድ ኳሊቲያቸው ነው ኳሊቲያቸው በጣም አሪፍ ነው ፕሮሰሲንግ ዩኒታቸው ደግሞ በጣም ምርጥ ነው ብዙ ጊዜ ትምህርት የምትማሩ ከሆነ ነው እነዚህ ላፕቶፖች መግዛት የምትመከሩት እና አሪፍ የሚሆነው ዋጋዎቻቸው ላይ ስንመጣ ደግሞ በጣም ውድ ውዶች ናቸው ይሄኛው Surface Pro 14 ኢንች ይላል 2274 ይላል 2653 ደግሞ የሚለው ይሄኛው 16 ኢንች ነው ተዘግቷል ለምን እንደሆነ አላውቅም እዚህ ጋር ደግሞ Surface Pro 9 አለ አነስ ይላል አነስ ያለ ነገር ነው የነች ኮምፓክት ነገር ናት አሁንችን ነቅላችሁ የሆነ ተችም ስላላት እንደንትን መጠቀም ትችላላችሁ እንደ ታብሌት ዋጋውም ትንሽ አነስ ያለ ነው 899 ይላል 1300 ደግሞ 13 ኢንች ነው ይሄኛው ደግሞ 12 ጂን ኢንተርኮር ምናምን የተለየ ነገር ያለው ደግሞ 1500 ከዛ ዋጋዎቻቸው ቫሪ ያደርጋሉ እንደየ ራም ተጨማሪ ራም ያለው ተጨማሪ ዋጋ ያስከፍላል ስቶሬጅም ከፍ ሲል ዋጋ ከፍ ይላልና እሱ ነገር ይለያያል እዚህ ጋር ደግሞ Surface Pro 9 ቅድም እንደዚሁ እንዳያናታለች እዚህ መደዳ እንግዲህ ጌሚንግ ላፕቶፖቻችን አሉ በጣም ተጠያቂ ከሆኑት ላፕቶፖች ውስጥ መካከል ማለት ነው ይሄ HP ላፕቶፕ ነው Victus 15.6 Full HD Gaming Laptop ይላል የዚህኛው RAM 8GB Storage 512GB Graphics ደግሞ RTX 3050 በጣም አሪፍ ኮምፒውተር ይመስላል አሪፍ ላፕቶፕ ይመስላል ትንሽ እኔ የማይመቸኝ ምክንያት ጌሚንግ ኮምፒውተሮች በጣም በልኪ ናቸው እና እንግዲህ በጣም እንደዛ በልኪ ከሆኑ አይቀር ለምን ዴስክቶፕ አከዙ እኔ እንደዛ ባይነኝ በጣም በብዙ ቫሪዬሽኖች ይመጣሉ 16GB RAM አለ 32GB RAM አለ በቃ እንዳለ የምትጠይቁት እዚህ አለ ኦመኖች አሉ ኦመን በጣም አሪፍ የሚባሉ ጌሚንግ ላፕቶፖች ናቸው ከዛም አልፎ ደግሞ እዚህ ጋር ዴል አለ ኤሰር እዛ ጋር ደግሞ ኤዮረስ የሚባል ብራንድ አለና በጣም አሪፍ አሪፎች ናቸው ዋጋ ጋር ደግሞ ስንመጣ ለ8GB እና ለ512GB SSD ከ800 እስከ 1000 ይሸጣሉ ብዙም አይከፋም ደና ነው ዋጋው እዚህ ጋር ደግሞ ከ1150 ድረስ የሚሸጠው 1 ቴራባይት ስቶሬጅ ያለውና 10 ሳይሆን 8 ጊጋባይት RAM ያለው ነው እዚህ ጋር ደግሞ Acer Nitro አለ ይሄ በጣም አሪፍ የሚባል ጌሚንግ ላፕቶፕ ነው ስቶሬጁ 512GB ሜሞሪው ደግሞ 16GB ነው ትንሽ ወደድ ያለ ነው ብላችሁ ልታስቡት ትችላላችሁ ግን በጣም አሪፍ ኮምፒውተር ነው ዋጋው ደግሞ 949 ወይም 950 ማለት ነው በጣም ጥሩ ዋጋ ነው ያለው ላሉት ስፔኮች Aorus እነዚህም ተመሳሳይ ኮምፒውተሮች አሉ ከዛ ሬንጅ ላይ ማለትም ከ1000 እስከ 1600 ባሉት ሬንጆች ውስጥ ይሄዳሉ ማለት ነው እና በቃ እነዚህ ጸዳ ጸዳ ያሉ ጌሚንግ ላፕቶፖች አሁን እኔ በጣም ከወደድኳቸው ጌሚንግ ላፕቶፖች ውስጥ መካከል ይሄ በጣም በጣም ወድጄዋለሁ እዩት በቃ ይሄ በጣም በልኪ አይደለም ስሊክ ነገር ነው 16GB ሜሞሪ አለው
512 ጊጋ ባይት ደሞ ስቶሬጅ አለው ስንት እንደሚሸጥ ይው 950 በጣም በጣም ምርጥ ዋጋ በቃ እንደቀድሙ ግን የተሻለ ሆኖ ማለት ነው ይሄኛውም እንደዛ ነው እዚህ መደዳ ያሉት ሁሉም እንደዛ ናቸውና እሱ ተመችቶኛል እና በዚህ መደዳ እንግዲህ ያሉትም ደግሞ ዋጋዎቹን ብናይ ዋጋዎቻቸው ፌር ናቸው 16 ጊጋ ባይት RAM እና 512 ጊጋ ባይት ስቶሬጅ 1530 ደና ናቸው ብዙም የሚከፋ አይደሉም እዚህ ጋርም ደግሞ እኩል በአነሰ ግራፊክስ ካርድ ይሄኛው RTX 4060 ነው ይሄኛው ደግሞ 4080 ነው መሰለኝ ይሄኛው ደግሞ 1350 ነው የሚሸጠው ይሄኛው ደግሞ ረከስ ያሉ ናቸው እና በጣም ብዙ አይነት ቬሪየሽን ታገኛላችሁ እዚህ ጋር ደግሞ ሞር ለከባድ ኢንቴንሲቭ ስራ ማለትም ኮዲንግ የምትሰሩ ሰዎች ካላችሁ ፕሮግራሚንግ እነሱ ነገሮች መሰሩ ደግሞ ሰዎች ካላችሁ እንደዚህ አይነት ኮምፒውተሮች በጣም ይመከራሉ እነዚህ ዴልዎች ናቸው በብዛት እዚህ መደዳሉት ዴል ብቻ ነው የዴል ኮምፒውተር መደርደሪያ ብቻ ነው እዚህ ጋር አሪፍ ኳሊቲዎች አሏቸው እነዚህ ኮምፒውተሮች ግራፊክሶቻቸው አሪፍ ባይሆንም ፕሮሰሰራቸው ግን በጣም ምርጥ ነው i9 i7 ነው እነዚህ በብዛት ላይ የምታዩት ለዛ ፕሮሰሰራቸው አሪፍ ስለሆነ እነዚህ ኮምፒውተሮች ዋጋዎቻቸው በደንብ እንደሚጨምሩ መቼስ ያው እርግጠኛ ትሆናላችሁ አሁን ለምሳሌ ይሄ ኮምፒውተር ዴል ነው ዴል XPS 15.6 ኢንች ለ16 ጊጋባይት ሜሞሪ እና ለ512 ጊጋባይት ስቶሬጅ 1500 በጣም ትንሽ ወደድ ያለ ነው ግን እስከ ካተገበ ያለው እንኳን ብታዩት 16 ጂቢ RAM እና 1 ቴራባይት ሜሞሪ ደግሞ 2000 ያውን በጣም ውድ ኮምፒውተር ነው በቃ እኔ ርካሽ ኮምፒውተር ነው ብዬ አላመጣም ውድ ኮምፒውተር ነው በጣም ፕሮሰሲንጉ አሪፍ የሆነ ኮምፒውተር ነው RAMው በጣም አሪፍ የሆነ ኮምፒውተር ነው እነዚህ ደግሞ 2 ኢን 1 ኮምፒውተሮች ናቸው እንደ ታብሌትም እንደ ኮምፒውተርም መጠቀም የምትችሏቸው ሚኒዎች ናቸው በጣም ሚጢጢዎች ናቸው ሚጢጢ ስለሆኑ ግን ይረክሳሉ ብላችሁ ካሰባችሁ ግን ይዩልኝ እዚህ ጋር ዋጋ ይሄ 1950 ብር ነው የሚሸጠው እቺን የምታክል ኮምፒውተር ማለት ነው ቀደም ዳልኳችሁ ይሄን ኮምፒውተር በጣም አሪፍ የሚያደርገው ፕሮሰሰሩና የሚሞሪ ማለትም ራሙ ነው ራሙ ይሄንን ይውታ 32 ጊጋባይት ራም እቺን የምታክል ኮምፒውተር ውስጥ ፕሮሰሰሩ ደግሞ i7 13th generation በጣም ምርጥ የሚባል ኮምፒውተር ማለት ነው ይሄን ኮምፒውተር አሁን ለኮዲንግ ለፕሮግራሚንግ መስጠቀሙ ከሆነ በጣም ምርጥ ኮምፒውተር ነው ላይት ዌይትም ስለሆነ ደግሞ የትም ቦታ ተሸክማችሁት መዞር ትችላላችሁ ቦርሳ ይሄ አንዳንድ ሰው ኪስ ውስጥ ራሱ ሊገባ ይችላል አሁን ደግሞ ትንሽ ረጋ ያሉ ኮምፒውተሮችን አሳያችኋለሁ ይሄ HPMV ነው 256 GB ስቶሬጅ እና 8 GB RAM አለው ዋጋው በጣም ረካሽ ነው 450 ብር በጣም ረካሽ ነው ይሁነት ለምናገር ኤክስፔክት አላረኩትም ነበር ረካሽ ያለበት ምክንያት ፕሮሰሰሩም ነው AMD ነው ፕሮሰሰሩ ብዙ ጊዜ ኢንቴሎች ይወደዳሉ ይረክሳሉ ለነበር ይወደዳሉ AMDዎች ረከስ ይላሉ ሌላ ደግሞ እዚህ ጋር HP 14 ኢንች ላፕቶፕ አለ እንዳለ ቫልዩ ላፕቶፖች ማለትም ረከስ ያሉ ላፕቶፖች እዚህ ጋር የራሳቸው መረዳ ተሰጥቷቸዋል ይሄ ላፕቶፕ ትንሽ ወደ ኋላ ገፋ ያለ ነገር ነው ሜሞሪው 4 GB ብቻ ነው ስቶሬጁ ደግሞ 64 GB ነው ብዙም ያን ያህል አሪፍ አይደለም ዋጋውን ስታዩ ግን ኦ አይ ይሄማ ይገባዋል ትላላችሁ ማለት ነው 190 ብር አለ እዚህ ጋር ደግሞ ትንሽ ከዛ ገፋ ያለች 580 ብር አለ ግን ይሄንን ስታዩ ደግሞ አንደኛ ዲዛይኑ ያምራል ትንሽ ለየት ያለች ናት ሜሞሪ 8 GB አለው ስቶሬጅ ደግሞ 256 GB አለውና በጣም ፌር ነው ስታዩት አሁን እነዚህ ኮምፒውተሮች በጣም ቫልዩ ኮምፒውተሮች ናቸው ከምርም ስታስተውላችሁ ለምን ይሄንን እኩል ስፔክ በዴል ወይም በሌላ ብራንድ ብታዩ ከ700 እስከ 900 ብር ነው ታገኛላችሁ እዚህ ግን 580 ብር አሪፍ ዲል አለ እዚህ ጋር 429 350 ታያላችሁ ማለት ነው ኤሱስ ናት እቺኛዋ 128 በ8 ናት እቺ ይሄኛው ደግሞ 256 በ8 ለዛ ነው ትንሽ እንዴ ለዛ ነው ልልስል ይሄ 350 ነው ስቶሬጅ ይበልጣል ይሄ 430 ነው ስቶሬጅ ደግሞ ያንሳል እና እዚህ ጋር በቃ ስታዩ 600 አለ 420 አለ 800 አለ አሁን ይሄ 800 የርካሽ መጨረሻ ነው አሁን ሬንጅ ውስጥ ላስቀምጠው ብል ርካሽ የምለው ከ200 እስከ 800 አካባቢ ነው በላፕቶፕ ማለት ነው ይሄ 512 GB ስቶሬጅ አለው ሜሞሪው ደግሞ 16 GB ነው ለዛ 800 ብር እኔ ምን ተመናገር ቢሆን ይሄን እንደዚህ አይነት ኮምፒውተር ላይ ማርኬት ውስጥ ከሆንኩ እገዛዋለሁ ላለሁ ያ ደግሞ 550 630 እንደዚህ በቃ በጀት የሆኑ አሪፍ ስፔክ ያላቸው ኮምፒውተሮች አሉ እስካሁን ድረስ ያየናቸው ኮምፒውተሮች ከርካሽ እና እስከ መካከለኛ ጥግ ድረስ ያሉ ኮምፒውተሮች ናቸው አሁን ደግሞ ውድ ኮምፒውተሮች ማለትም አፕል ኮምፒውተሮችን ደግሞ ሂደን እናያለን ይሄ አፕል ግን ማን ነው የሚለው የራሱ መደዳ እኮ ነው ከነዛ ሁላ ተለይቶ የራሱ መደዳ ይዟል ገና መጥቼ አጣጥሜ ራሱ ሳልጨርስ
ዋጋ ያያችሁልኝ ነው 1850 2250 3000 እነዚህ ኮምፒውተሮች አሪፍ ቢሆኑም እኔም ማክ አለኝ ለዛ በጣም አሪፍ ነው ላለሁ እኔ ማክ በጣም እወዳለሁ ግን እንደዛ አሪፍ ቢሆኑም ዋጋዎቻቸው አንዳንዴ በጣም በጣም ብዙ ናቸው አሁን ይሄ MacBook Pro 14 ኢንች ነው M3 Pro ነው ይሄኛው እኔ M2 Pro ነው ያለኝ እኔ ራሴን የገዛሁት ለ1800 ምናምን ብር ነበረ ይሄኛው ደግሞ M3 ስለሆነ ትንሽ ወደድ ይላል ይሄ ደግሞ 1850 ነው ማለት ነው ዋጋው 50 ብር ብቻ ነው የሚወደደው ብዙም አይደለም እዚህ ጋር ደግሞ 16 ኢንች አለ ትልቁ ይሄ ነው 3000 ብር ይሄ 3000 ብር በእናት ለዚህ ስከፍሉ በጣም እኮ ነው የሚያናደው ሁለት ኮምፒውተር ከዛ ሁለት ኮምፒውተር ትገዛላችሁ ከዚህ አንድ ኮምፒውተር ከምን ገዙት እዚህ ጋር ደግሞ ትንሽ ረጋ ያሉት ቀዝቀዝ ያሉት ኤሮች አሉ MacBook ኤሮች ዋጋዎቻቸው እንደምታያቸው 950 ይሄ ለMacBook Air M2 ነው M2 የሚያስለየው ከM1 ወይም ከሌሎቹ ፋስት ነው ፕሮሰሰሩ ፕላስ ደግሞ ኖቿ ላይ ላይ እንደዚህ አይነት ኖች አላት ይሄ ላይ እንዳለው አይነት እንደዚህ አይነት ኖች ነው ይሄኛውም ያለው 950 ለApple Air M2 1250 ደግሞ አፕግሬድ ከፈለጋችሁ ማለት ስቶሬጁን ከ256 ወደ 512 ሜድ ከፈለጋችሁ 1250 ያስከፍሏቸዋል 300 ምናምን ብር ማለት ነው ብዙ ነው ይሄ ደግሞ ከሁሉም ርካሽ የሚባለው የApple ኮምፒውተር ነው MacBook Air M1 ነው 750 ብር ነው ማለት የሚሸጠው አቃሉ በጣም በጣም ውዶች ናቸው ማክቡኮች ግን ምንም ማረጋ አይቻለም ለኳሊቲዎቻቸው ዋጋዎቻቸው አንዳንድ ይገባቸዋል በብዛት ግን አይገባቸውም እላለሁ ጋይስ ከቶፒኩ ትንሽ ወጣ ለበለላችሁና በጣም የገረመኝ ነገር የዴስክቶፕ ብዛት ነው ከሁሉም ዴስክቶፕ ደግሞ ገራሚ ይሁንብኝ ደግሞ ይሄን ነው ኢዩሊን በኢየሱስ ከርቭ ነው በቃ እንደዚህ ትሉና እስከዚህ ድረስ ይሄዳል ይሄውን ጌሚንግ ዴስክቶፕ ነውና በጣም ይገርማል በቃ ስክሪኑ አገር ነው የሚያከለው እዚህ ላይ ጌም ማረግ ምናምን እንግዲህ አስቡት እዚህ ላይ ፊልም ራሱ ማየት በጣም በቃ ሲኒማ እንደማየት ነው ማለት ነው ስቶሬጅ 1 ቴራባይት ሜሞሪ 16 ጂቢ ዋጋው በጣም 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 ውድ ነው ብዬ አስባለሁ ግን ዝቅ ስትል 1000 ትላላችሁ ይሄ 1050 የሚለው የስክሪኑ ዋጋ ሳይሆን ወይም የሞኒተሩ ዋጋ ሳይሆን የላፕቶፕ የዴስክቶፕ ዋጋ ነው ዴስክቶፑ ረከስ ያለ ነገር ነው እኔ ኮምፒውተር እንደሚሰሩ በቅርቡ ያወቀኳቸው ብራንዶች ውስጥ Samsung ነው ለካ የራሳቸው Galaxy Book ምናምን የሚባላላቸው ማለት ነው Apple MacBook እንዳላቸው እነዚህ ደግሞ Galaxy Book ምናምን የሚባላላቸው ዋጋዎቻቸው ረከስ ያሉ ናቸው መቼስ ሁሉም ከApple ይረክሳል ግን እዚህ ጋር ዋጋዎቻቸውን ስናይ $700 ይላል ይሄ ደግሞ $1000 ይላል ግራፊክሳቸው አሪፍ ነው 512 ጊጋባይት SSD ያለው ይሄኛው 16 GB ሜሞሪ ቢልዱም ትንሽ ደና ይመስላል ቢልድ ኳሊቲው እንደነ HP እንደነ Dell አሪፍዎቹ ማለት ነው እንደነሱ አይሆንም መቼም እነሱ ጋር አይደርስም በፍጹም ታምር ማክ ላይም አይደርስም ግን ደና ነው በቃ ጥሩ ኤፈርት ነው ያሻሻሉ ይመጣሉ ብዬ ተስፋ አረጋለሁ አሁን ይሄ ቅድም እንዳየነው አይነት ማይክሮሶፍት ሰርፌስ ይመስላል በጣም ቀጭን ነው ግን ይሄኛው እንደ ታብሌት እንት ማለታችሁ ነው ማጠፍ ትችላላችሁ ግን እንደ ታብሌት ቀንጥሳችሁ መጠቀም አትችሉም 1250 ይላል ዋጋው ደና ነው እና እንግዲህ Samsung ወንድሞቻችን ይሞካከራሉ እንደዚህ ላፕቶፕ ምናምን እሺ ቅድም ስለ ጌሚንግ ላፕቶፖች ምናምን ስናወራ ነበርና እኔ ፌቨሪት የምላቸው ጌሚንግ ላፕቶፖች ውስጥ መካከል አንዱን አሳያችኋለሁ Asus በጣም የምወደው ብራንድ ነው ለጌሚንግ ላፕቶፖች ምናምን ለምን አንደኛ versatility-ውን እዩ ማለት እዩ ሼፑ የተሰራበት ሜሞሪያቸውን ስታዩ ራማቸውን ስፒዱ ፕሮሰሰሩን ስታዩ ሁሉም ነገር በጣም ኢምፕሬሲቭ ነው እሱም ደግሞ ሁኖ ሳይቀር በደንብ ምርጥ ኮምፒውተር መሆኑም ሳይቀር ደግሞ ዋጋው በጣም አሪፍ ነው 1300 ነው ይሄኛው የሚሸጠው 16 GB ነው ያለው ሜሞሪ DDR5 ማለት ምርጡ ሜሞሪ ነው እንግዲህ አስቡት ሌላ ደግሞ እንግዲህ GeForce RTX 3060 በጣም ምርጥ ነው ለኮምፒውተር ስቶሬጅ ደግሞ 1 ቴራባይት ለዛ ሁላ 1300 ብር ብቻ ነው የሚያስከፍላችሁ 1300 ብር ለማክ ቢሆን ምንም አይገዛላችሁ ሌላ ቀውጢ ጌሚንግ ላፕቶፕ እንደሞ ላሳያችሁ በእግዚአብሔር እኔ ከምር ገንዘብ ቢኖርኝ ይሄን እገዛዋለሁ ዩት Alienware ታቆታላችሁ በርግጠኝነት ጌሚንግ ላፕቶፕ ውስጥ ምናምን ይሄ ሪሰርች ያደረጋችሁ ሰዎች Alienware እንዴት ምርጥ እንደሆነ ታቃላችሁ ትንሽ የማይናደው ዋጋው በጣም ውድ ነው ቢሆንም ግን ፕሮሰሰሩ memory everything ለጌሚንግ አንደኛ ነው በቃ አንደኛ ስላችሁ አንደኛ እዚህ ውስጥ አሁን የፈለጋችሁትን ጌም ራን ማድረግ ትችላላችሁ fpsው ምናምን ስክሪኑ ደግሞ ሪፍሬሽ ሬቱ በጣም አሪፍ ነው 2700 ነው ዋጋው ግን ያው ምንም ማድረግ አይቻለም አንዳንዴ በጣም for the best quality ብዙ ፕራይስ ነው መክፈል ያለባችሁ
እና እንደዛ እንግዲህ ክራክድ ክራክድ የሆኑ ጌሚንግ ላፕቶፖችን አሳይቻቸዋለሁ ከረካሽ ጀምሮ እስከ ውድ ያሉትን ዋጋዎችን ደግሞ በተለያዩ ላፕቶፖችን አሳይቻቸዋለሁ ለዛ በትንሹም ቢሆን የአሜሪካ ላፕቶፕ ዋጋዎችን እንዳወቃችሁ ተስፋ አረጋለሁ ከተመቻችሁ ምን ማድረግ እንዳለባችሁ ታውቃላችሁ ሰብስክራይብ ላይክ ኮሜንት ሼር ምናምን እያረጋችሁልኝ እለፉ በጣም ወዳችኋለሁ በጣም አከብራችኋለሁ በቀጣይ ጊዜ በሰላም እስከገናኝ ድረስ ፒስ